እንደምንላችኋል እግዚአብሔር ቤተሰቦች አሜን የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረታን እንደበትሎ የተመሰገነ ይሁን ዛሬ ይዤላችሁ የመጣሁት ገጠመኝ የወንድማችን የመምህር ገሌ ይባላል እንግዲህ ወንድማችን መምህር ነው የሃይ ስኩል መምህር ነው በሱ ዙሪያ ላይ እናጠነጥናለን መቼም ብዙዎቻችሁ ትምህርት እንደምትማሩበት ተስፋ አድርጋለሁ በአካል ቤት ድረስ መጥቶ ነው ያወራ ነው የበለጠ በጣም ጥሩ ነገሮች እንድንወያይ ምክንያት የሆነኝም በጣም መምህርነቱ ጠቅሞኛል የበለጠ ሀሳቡ እንዲገልጽ መምህር ብዙ ጊዜ ወይም ደግሞ አስተማሪ ብለን የምንጠራቸው ማንኛውም ትምህርት ቤት ላይ በማንኛውም ቦታ ላይ በህዝብ ፊት የሚቆሙ ሰዎች ሀሳባቸውን የመግለጽ አቅማቸው በጣም ሰፊ ስለሆነ የማሳብ የማንሸራሸር አቅማቸውም ደስ ስለሚል ያንን አገላለጹን ነው እኔም ራሴ የተዋህድኩትና ደስ ይላል አገላለጹ ከህይወቱ የምንማራቸው ነገሮች አሉ የበለጠ በጣም ብዙ ሊያስተምረን የሚችል ነገር ይኖራል ብዬ ማስበው ወጣቶችና እናቶች ላይ በሚያተኩር ጉዳይ ላይ ነው ለምን የወንድማችን ህይወት ታሪክ ጉዳቱን በዛ በኩል ስለሆነ ነው ወንድማችን ትምህርት በሚያስተምርበት ሰዓት ምን እንደሚገጥመው ሲነግረኝ በጣም ፈገግ ብሎ እየሳቀ እየገረመው በጣም የመደነቅ መገረማል አለ ይሄ ወይ ጉድ ይገርማል እያለ እናንተ የምትሰሟቸውን ትምህርቶቻችንን እየሰማ የመምህርን መጽሐፍ እያነበበ ሌሎችም ሌሎችም የመናፍስትን አሰራር በማወቅ የነቃበት ጊዜ አሁን ነው በኮሮና ሰዓት በጣም እየነቃ በመምጣቱ እኔ ዝም ብያ አጀንዳ ላይ ያስቀመጥኩት ገጠመኝ ነበረ ይህንን ገጠመኝ የጻፍኩት ሚስቱ ስዕል ገዝታኝ ቤቷ ስዕል ለጥፌላት እየጸሌች ባለችበት ሂደት ውስጥ ነው እንግዲህ የዛን ቤት ታሪክ የሚጀምረው ግን ይህንን ገጠመኝ ሙሉ በሙሉ ለእኔ ያስረከበኝ አንድ ወር አንድ ይሆነዋል ማለት ነው ታሪኩ ግን የሚጀምረው ባለቤቱ ስለ ባለቤቷ የነገረችኝን ሀሳብ ይዤ የታሪኩ ዋና ባለቤት ሚስቱ ነበረች የምትሆነው አሁን ግን አሸንፈው እሱ ሆኗል ማለት ነው እንግዲህ ብዙ ጊዜ የታሪኩ ባለቤት ተራኪው ነበረ የሚሆነው በፊት ስለ ባለቤቷ የተረከችልኝን እኔ እንደ ገጠመኝ ጽፌው ያንን የጻፍኩትን እንዳጠናከር የረዳኝ ደግሞ ባለቤቷ ነው ማለት ነው ስለዚህ ሁለቱንም ነው ምነግራችሁ ግን ዋናው ሀሳብና ዋናው ባለ ባለቤቷ ይሆናል ወንዱ ይሆናል ለምን እሷ የሚነገረችኝ ስለ እሱ ነው እሱም የሚነግረኝ ስለ ራሱ ነው እሷ ስለ እሱም ብትነግረኝም ግን እንድትነግረኝ ያስገድዳት ደግሞ የራሷ የሆነ አካሄዳላት ሁለቱንም የምታደርክላችሁ ማለት ነው እንግዲህ ኤፍታህ ማለት ተከፈት ማለት ስለሆነ እንግዲህ ተከፈት ሲለው እግዚአብሔር የማይከፈት ነገር የለም አይምሮ ይከፈታል በረከት ይከፈታል መንፈሳዊ ጥበብ ይከፈታል ወንድማችን እንግዲህ ሲጀምር ንግግሩን ኤፍታ ብሎ ነው የጀመረው ደስ ይላል በጣም የኔም የፌስቡክ ፔጅ ላይ ኤፍታ ብዬ ነው የጀመርኩት እና ተከፈት ማለት በቃ ዞርበል ማለት ነው ብዙዎቻችሁ ጸሎት ስትጀምሩ ልክ ወደ ጸሎት ክፍል እየሄዳችሁ ኤፍታ ትላላችሁ ወደ ስራም ስትሄዱ ኤፍታ ብላችሁ ልብሳችሁን ቱታችሁን እየቀየራችሁ ቢጃማችሁን ካናቴራችሁን በቃ ኤፍታ ደሳይልም ይሄ ቋንቋ እና ተከፈት ስትሉት ሁሉ ነገር ይከፈታል ዞርበል ስትሉት ማለት ነው በተቃራኒ ተከፈት የሚለው ውስጥ ዲያብሎስ ዞርበል ገለልበል መኳንንት በሩን ክፈቱ ብሎ የተባለውም ለዚህ ነው መኳንንት የተባሉት ጠላት ናቸው ዞር በሉ የክብር ንጉስ ይግባ የክብር ንጉስ ይግባልን እንግዲህ እና አሁን ወንድማችን ሁለት ሶስት ሃይማኖት ውስጥ ገብቶ ነበረ የጆቫ እምነት ተከታይ ነበረ ከዛ ኢየሱስ ክርስቶስን እሱ በጠበቀው መንገድ አይደለም ሲገልጹለት የነበረው ወጣ ብዙም አላብራራልኝም ስለዚህ ጉዳይ ወጣ በቃ አልተመቸኝም ኢየሱስ ክርስቶስን በምፈልገው መንገድ አይደለም የሚጠቅሱልኝ አለ እሱ ልብ ውስጥ ያስቀመጠው የሆነ መድሃን ያለምን የሳለበት መንገድ አለ ከዛ ደግሞ የፕሮቴስታንት አዳራሽ ሄደ ሁለት ቦታ ነው ሄደው አንደኛ እነ አስተኛ ነቢያቶች ካሄዷል ሁለት ሶስት ቦታ ላይ ጉባኤ ተካፍሏል ያው ያንን ፕሮግራም ተካፍሎ እንደ ማንኛውም እግር ኳስ ፕሮግራም እንደምመለከተው አይቸውን የወጣት ምንም አልደነቀኝ አልጎረበጠኝ ምን አላለኝ ነው ያለው የተሳሳቅን ነው ይህን ነገር ያወራ ነው ከዛ ደግሞ ቀጥሎ ደግሞ ወደ ሌላ እምነት ገባ ወደ ሌላ እምነት የገባበት ምክንያት ደግሞ ሁለት ምክንያት ነው አንደኛ ኦርቶዶክስ እምነት ውስጥ ደብተራዎች አሉ ብሎ አኩርፎ ነው ወደ ካቶሊክ እምነት የሄደው ወደ ካቶሊክ እምነት ሲሄድ ደግሞ ራሱን የቻለ እዛ ደግሞ እንዳይቀበለው ያስገድደው ሁለት ነገር አለ ያን ሁለት ነገር አውርቶኝ አምኝበት ከዛ ተመልሶ ደግሞ እንደገና ወደ ኦርቶዶክስ ወደ ነበረበት ሃይማኖቱ መጣ ይህንን ባጭሩ የነገርኳችሁ ዋናው ሀሳብ ይሄ ስላልሆነ ነው እንግዲህ ይህ ወንድማችን ሲጋራ በማጨስ በጣም የሰለቸው ሰው ነው ድምፁ ሁሉ ተቀይሯል ማለት ነው እጅግ በጣም ያስላል ከንፈሩ ጠቁሯል። ሲጋራ ካላጨሰ ይጨመድደኛል ማጅራቴን ይይዘኛል ነው የሚለው እጁ ይንቀጠቀጣል በብርድ ሰዓት ዝና በዘነበበት ሰዓት ሲጋራ ጭሶ ነው ሰውነቱን ማሞቅ የሚፈልገው ሲጋራ ካላጨሰ በየደቂቃው በተናደደ ቁጥር የሆነ ሀሳብ ሲመጣለት የሆነ የሚጽፈው ነገር ካለ ራሱ ሲጋራ ያጨሳል ከኮሌጅ እድሜ ጊዜ ጀምሮ ነው ኮሌጅ በነበረበት ሰዓት አሁን እድሜው ትንሽ ገፋ ያለ ነው ወደ ሀምሳዎቹ የገባ ነው አንተ ምለው በጣም ስለቀረበኝና በጣም ስለወራን ነው የአንቱ አንቱ የሚባል ሰው ነው ግን እጅግ በጣም ስትቀራረቡ ወደዛ መስመር ነው የምትገቡትና እንደ ሌሎቹ ጽሁፎቹን እያነበብኩኝ አይደለም ሀሳቡን ወደ አይምሮ ለማስገባት የሞከርኩት አተኩሬ አዳምጠው ስለነበረ የሚናገረኝ ነገር በጣም ይገባኝ ነበረ ሌሎች ባለታሪኮች ሀሳባቸውን ከነገሩኝ በኋላ መጥቼ በጽሁፍ አስፍሬው ከዛ በኋላ እሱን አይቼ ቅደም ተከተሉን ሳይዘበራረቅ ነው ማቀርብላቸው የነበረው ድካሙ በጣም ብዙ ነው ይህ ሰው ግን ድካሜን ያቀለለልኝ መምህር ስለነበረ ነው ግድ የለም ዝም ብላ አዳምጤን ያለኝ አንድ ጊዜ ነው ያዳምጥኩት ከዛ በኋላ አረሰውት የሚተናገረውን ነገር በሙሉ ስታስረዱኝ ገጠመኞቻችሁን ስትነግሩኝ አንዲትም ሰንበት ተማሪ ልክ እንደዚሁ ገጠመኛ ስትነግረኝ እንደዚሁ በደንብ ነው የገባኝ ና ሀሳባችሁን ስትነግሩኝ በቀደም ተከተል እያንዳንዷን ነገር እኔ ልክ እንዴት እንደማቀርበው ከነገራችሁኝ እኔም ቶሎ የመረዳት አቅም ይኖረኛል ማለት ነው እንጂ ከፊት ወደ ኋላ ከኋላ ወደፊት ከመሀል ወደ ጠግ ወደ ጥግ ይሄዳችሁ ከሆነ የምትነግሩኝ ትንሽ ይከብዳል ለማንኛውም የቅዱሳን በረከት በእኛ ላይ ይደርብን ብዙ ቅዱሳኖች ታሪካቸውን እየነገሩኝ በጣም ደንግጫ አለው አለው የቅዱሳን ታሪክ ይነገርኛል ይሄ ነገር ወደ ህዝብ ሳወጣው እንዴት ነው ይሄ ነገር የሆነው ህዝቡ እንዴት ያምነኛል ብዬ በጣም የደነገጥኩባቸው ብዙ ነገሮች አሉ እንደ ይህንን ነንትና ነንትና መምህራን ትልልቅ ትልልቅ ቦታ ላይ ያሉ ሰዎች ቢያገኙት እንዴት ነበር የሚያደርጉት በምን መልኩ ጽፎ ያወጡታል በምን መልኩ ቀርጾ ያወጡታል ብዬ አስብ ነበርና ወደ እኔ ይሄ ነገር መምጣቱ እግዚአብሔር ፈቃዱ ስለሆነ ነው ብዬ አስብና ግን በአንድ በኩል ደግሞ ከአይምሮ በላይ የሚሆኑ በጣም የሚገራርሙ ተአምራቶች አሉ እነዛ ተአምራቶች በህይወት ውስጥ ተፈጽመዋል ሲባሉ አይደለም ለማመን ለመስማት ራሱ እንኳን ጆሮን መስጠት ይከብዳል ምክንያቱም የምርህን ነው ግን ይህን የምታወራው የእውነተኛ ነገር ነው ይላሉ አንዳንድ ሰዎች እኔም ደግሞ ትክ ታሪካቸውን ሲነግሩኝ ልክ እንደእናንተ እውነት ግን ይሄ ታሪክ በሰው ላይ ተፈጽመዋል እላቸዋለሁ አዎ ባለታሪኩም ከፈለክ እናገናኛለ ብ ሲያገናኙኝና ስሰማ ታሪኩ የተፈጸመበትን ሁኔታ ደግሞ ሳጣራ ይገርማል በጣም ያስደነግጣል እሺ ይህ ሲጋራ በጣም እያጨሰ ተማሪዎች ፊት ሲጋራ ማጨስ አይወድም ግን አፎ ሲጋራ ሲጋራ ይሸታል ተማሪ ሲጋራ ሲያጨስ ካየ በጣም ይማታል እንዲሁም ደግሞ መምህራኖች ተማሪ ፊት ሲጋራ ሲያጫሱ ካየ ይጣላል ኖ አታጭሶ አላልኩም ተማሪ ሲጋራ ስናጨስ ማየት የለበትም ነው የሚለው እና የዓለማዊ ፍልስፍና ነው በእርግጥ ሀቁን ነው እውነቱ ነው ግን አለማዊ ፍልስፍና ነው ምክንያቱም ልታደርገው የማትፈልገው ነገር ሰው እንዲያደርገው አታድርግ ይላል እንዲሁም ደግሞ አንተ አታድርግ የምትል አንተ ራስህ እያደረግከው እንዴት አታድርግ ትላለ ይላል ቅዱስ ጳውሎስ እና በመጽሐፍ ቅዱስ አንጻር ስናየው መጥፎ መሆኑን እያወቀ ሲጋራ እያጨሰ መርፌ የሚወጋ ዶክተር አለ ጫት እየቃመ መድኃኒት የሚያዝ ፋርማሲስት ይኖራል ሴቶችም ሆነው ልክ እንደዛ ክልክል የሆነውን ነገር ራሳቸው እያደረጉት ሰዎችን ግን የሚመክሩና አሞኛ ብላችሁ ስትሄዱ ሰውየው ራሱ ዶክተሩ ታሞ እያቃሰተ ሊያክማችሁ ይችላል ማድረግ የሌለበትን ነገር እያደረገ ማለት ነው እንዲህ አይነት ነገሮች አሉና ይሄ ሰው ሁለት ጓደኞች አሉት አንደኛው አንድ ላይ ተመርቀው ሲወጡ አንደኛው ጓደኛው ወደ ሌላ ስራ የተሰማራው አልፈልግም መምህርነት ብሎ ወደ ንግድ አለም ነው ሄደው አንደኛው ጓደኛው ደግሞ በትምህርት ቤት በኮሌጅ ደረጃ ሳይሆን የሚያውቃቸው የሚያውቀው በስራ በአንዳንድ ነገሮች በፊልዳቸው ጥሩ በመሆኑ ፍልስፍና የሚወድ ዶክተር አግኝቶ ከዶክተሩ ጋር ጊዜ እንታረካሉ በሲጋራ በሲጋራ ጉዳይ ኖ ሲጋራ እንደሚጎዳ ማመን አለ ይሏል ኖ ሲጋራ ችግር የለውም ይባባላሉ ና ሁለቱም እኮ ምሁራን ናቸው እ የሚገድማቸው በጣም እ የሚገራረሙ ናቸው ምሁርነቱን እንዴት እያጣጣለ ነው የሚናገረው መሰላቸው ይሄ ወንድማችን ባለታሪኩ በቃ ወይ ምሁርነት ሲጋራ በአፍ ላይ ሰክቶ ጭስ እያጨሱ ምሁርነት ምን ማለት ነው ወንድሜ እስቲ አዳምጤ መጀመሪያ ምሁር ማን እንደሆነ እናያለን ይለኛል እና ታሪኩን ሲነግረኝ ያስፈራል ቡና ሊጠጣ ቡና ቡና ጠጡ የሚባል ቦታ ላይ ቅርብ ጊዜ በዚች አስር ዓመት ውስጥ የተጀመረ አዲስ የሆነ ስታይልአለ ምን አስር ዓመት አምስት ዓመትም ይሞላል ብላችሁ ነው ቡና ጠጡ እየተባለ በየቦታው የሚደረጋለ ሁላችሁም ታቆታላችሁ ቡና ሲቀርብ እጣም ማጤሻ አብሮ ይቀርባል ፈንድሻ አብሮ ይቀርባል ጤና አብሮ ይቀርባል ከዛ ጭሱም ወደ እናንተ ሳብሳብ ቡናውን ሲያንከሸክሹት ራሱ ወደ እናንተ አፋችሁ ሊያምጥተው የሚያንከሸክሹ ሰዎች አሉ ይሄን ሁሉ ሲደረግለት በጣም ደስ ይለዋል ይረካል እና ይሄን ሲያደርግ ደግሞ የሚረካው ደግሞ በጣም የሚገርማቸው ስድስት ሰዓት ላይ ነው አናቱ ላይ እኛ ስድስት ሰዓት ላይ ምን ብለን ወንድሞች አጋንንት የሚሰለጠንበት ሰዓት ነው ጌታ ሆይ ከዚህ ሰዓት አድነኝ እንላለን ጌታን እጁን የቸነከሩበት ሰዓት ነው ብቻ በስድስት ሰዓት ላይ እጅግ በጣም ብዙ ነገሮች ተደርገዋል ተከናውነዋል በሰፊው ሰአቱ እንዳይዝብን ስለመፈራ ነው ወንድማችን በዚህ ሰዓት ላይ ምሳ የሚበላበት ሰዓት ነው ምሳ በልቶ ሲጋራ ጭሶ ቡና ጠጥቶ ምን ብሎ በቃ እንደፈለገ ሆኖ ነው የሚገባው ስለ ሃይማኖት ምንም አይነት ቦታ የለውም ምክንያቱም በቃ ወደ ፓጋንነት ስታይል እየሄደ ነው ያለው ኤቲስት ወይም ተቃዋሚ የመሆን ባህር እያመጣም እንደሆነ አልገባውም ግን ራሱም በዛ ውስጥ እየተረዳ ያለውን ነገር ምን እንደሆነ ስላላወቀ ተቃዋሚ እየሆነ እንደመጣም ራሱ ሳይገባው በጣም ብዙ ጊዜ ይቃወም ነበር እናቱን ይቃወማት ነው ለምሳሌ እናቱ ምን ስታደረግ ይቃወማት ነበረ በትክክል መቃወም ይገባው ነው የሚቃወመው ግን ራሱ መከልከል ያልቻለውን ባህሪ እናቱን ሲቃወም አሁን ሲያስበው ያስቀዋል ምንድን ነበር የሚያደረገው ቡና አፍልታ እናቱ ቡና ለከበደ ብላ በር ላይ ትደፋለች ቡና ላይ ውር ውር አትበሉብኝ ትላለች በቀጥታ በቃ እኔ ያስተማርኩትን በደንብ ሰምቶታል እና ትዝ ያለው ምንድነው ነው ከልጅነት ጀምሮ እናቱ እንዴት እንዳሳደገችው ነው ከዛ ቀጥሎ ደግሞ ታጓራለች ይላል ኖ ማሚ ይሄ ኮ በቃ ስሜትሽ ነው አይምሮሽ ነው ይሄ ኮ አላስፈላጊ ነገር ነው ዝም ብለሽ ነው ኮ ብሎ ረከቦቱን ገፍተ ራጎት ያልፍ ነበረ ተው አትለከፍብኝ ልጄ ረፍ ይሉታል ኖ ማሚ ይሄ በቃ በጣም ጥሩ ነገር አይደለም በቃ የምታደረጊው ነገር በጣም ራስን እየጎዳሽ ነው ያለሹ መጥፎ ነገር ነው ሃይማኖተኛ በነበረበት ሰዓት በአዳም ልኮ ይላታል ልክ አሁን ደግሞ ፓጋን ሲሆን ደግሞ ይህ ኮ የአይምሮች ጨዋታ ነው አይምሮች ውስጥ ነው ያለው ዝም ብለሽ ነው ራስሽ ኮ የምታታል ይላቸዋል እና የመናፍስ ነገር ምንም የሚያውቀው መረጃ የለው ምንም እና ሲጋራ ቁጭሎ እያጨሰ መጽሐፍ እያነበበ እግሩም ጠርጴዛ ላይ ዘርግቶ እናቱ ግን ቤት ውስጥ ጨሌ ሲያመልኩ ወይም አንዳንድ ነገሮች ሲያደርጉ ይቃወማቸዋል ለምን እንደሆነ ግን አያገባው ምስራስ በቃ ልክ እንዳልሆነ ያውቃል። ልጅ ያንተም እኮ ሲጋር የምታጨሰው ልክ አይደለም ትሏለች እናቱ ምንም እንኳን በአዳም ልኮ ብታመልክም ግን እሱም የሚያደርገው ነገር መጥፎ እንደሆነ እየነገረችው መጥፎ ነገር እንዳያደርግ እስቲ ለምሳሌ ጫሌውን ስታመልክ ምንድ የምታደረግ ይላታል ይህን ማድረገው እንደዚህ ነው እንደዚህ ነው እያለች ትነግረዋለች እንዴት እንደምታረግ እንዴት ቅቤ እንደምትቀባ ገንዘብ እዛ ውስጥ እንዴት እንደምታስቀምጥ ጓዳ ውስጥ እንዴት እንደሚቀመጥ ጨለም ያለ ቦታ ላይ እንዴት እንደሚቀመጥ ምናምን ሁሉ ነገር ያሳዩታል እና ለምሳሌ ባለፈው ሳምንት አደጋ እንደሚገጥምህ አቅ ነበር አሉት እና ባለፈው ከሰዎች ጋር እንደምጣላ ነበር ነበረ አቅ ነበረ እስቲ ለምሳሌ የሚቀጥለው ሳምንት ላይ ምን እንደሚያጋጥመ ንገርኝ አሁ ምንም የመጣ ቡና ካፈለው በኋላ ይገለጥልኛል እንዴት ማለት አለ አይ እንዴት ማለት ቡና የጠጣህበትን ሲኒ ትሰጠኝና እሱን አይቼ ከዛ ሰፕራይዝ ሆነ በጣም ደነገጠ ዋው ማም እንዴ ምንድነው የምታወሪ ሆነ ያልኳታል በቀን የሚላት እናቱን በነገራችን ላይ አልተማሩም ምሳቸው በጣም የሚገርም ንቅሳት አለባቸው አንገታቸው በሙሉ ንቅሳት በንቅሳት ነው የመስቀል ንቅሳት የለባቸውም ግን ሙሉ በሙሉ ንቅሳት አለባቸው እጃቸው ላይም እግራቸው ላይም ንቅሳት አለ ጉንጫቸው ላይም የነጥብ ንቅሳት አለባቸው እና እናቱን አንቀባሮ ነው የሚያኖራቸው እና ገንዘብ ያው የትምህርት ቤት የግል ኮሌጅ ስለሚያስተምር ገንዘብ ይኖረዋል ብዬ ተስፋ አድርጋለሁ ከዛ በተጨማሪ ደግሞ አንዳንድ ስራዎችን ይሰራል በዚሁ በመምህርነቱ ዙሪያ ገንዘብ የሚገኝባቸውን ኤክስተርናል የሆኑ ስራዎችን ይሰራል እና ይሄ ወንድማችን እናቱ ሁልጊዜ የሚያወሩትን ነገር ወደ አይምሮ ያስገባ ስለነበረ ለመጨረሻ ጊዜ ግን ሰፕራይዝ ያደረገው ምንድን ነው ከእናቱ ጋር ሆኖ ይሄ ስኔ ዘቅዝቀው አተላውን እያዩ የሚያዩት የሚተነብዩት ነገር ነበር እና በሚቀጥለው ሳምንት ጭራሽ ትምህርት ቤት ባትሄድ ደስ ይለኛል አሉት ትምህርት ቤት ለምንድን ነው መሄድ የሌለብኝ ብሎ አጥብቆ ጠየቃቸው አልናገርም አሉ እሳቸው እንግዲያ ውስ አይ በቃ የከፋ ነገር አይደርስብህም ግን ባትሄድ ጥሩ ነው አሉት በጣም የሚገርማችሁ ነገር ትምህርት ቤት ከሄደ በኋላ የገጠመውን ነገር መቶ እናቱን በመገረም እያያቸው ነው በ በመደነቅ እያያቸው ነው ማም ምንድን ነው እንዴት ነው ይሄ ነገር የምታቀው ይነግረኛል ማን ይሄው ቡና ማፈላለት አንተ ቡና አታፊ ስሜት ነው ምናምን ተል እኮ ይሄ ነገር ዴቨሎፕ ልታርጊው ይገባል እኮ ያለ ነገር ነው ተፈጥሯዊ ስሜትሽ ነው እኮ ተፈጥሯዊ ነገር ነው ያልኩኝ ፍልስፍ አለው ነው እሱ በቃ ረፍ ልጄ ተፈጥሮ አይደለም ይሄ እኔ አላፈላም ካልኩት ምን እንደሚመጣ አጣቀም ተፈጥሮ ቢሆን ኖሮ ቡና አፈላው አላፈላው ወይም ደግሞ አመለኩት አላመለኩት ችግር የለውም ነበረ እና ላስተናግደው የሚገባ ውስጥ መንፈስ አለ አንተ የምትለው ስሜት የምትለው ካላስተናግድኩት አምጭ ብሎ የሚያስገድደኝን ነገር ካልሰጠሁት ሊያጠፋኝ የተዘጋጀ መንፈስ አለ እና እድሜ የሚረዘመው እድሜ ሀያ ዓመት የነበረ ጊዜ ላይ ነው የምትለው እናትየዋ እድሜ ሀያ ዓመት የነበረ ጊዜ ላይ ጀምሮ ነው ቡና ፊልኝ የሚለው መንፈሱ ቡና ካላፈለሁለትና ከእሱ ጋር ካልተጣመርኩኝ ችግር ነበረ ነው የምትለው በስነ ስርአቱ ቡና ስታፈላ ጭሳጭስ ነገር ያስፈልጋል ጭስ ይወዳል እና ይከራከራሉ ማየ ቤቱን አፈንሹ በጭስ ሲል ከአንተ ሲጋራ ይሻላል ትለዋለች ይሄ ሁሉ እንግዲህ በወጣትነት ጊዜው የሚያሳልፋቸው ነገሮች ናቸው እና አሁንም ድረስ አሉ ይሄ ጉዳይ አሁንም ድረስ አለ ግን አልቀበልም ብሎ ትቷቸው የነበሩት ነገሮች አሉ እናቴ ተፈጥሮ ስሜቷ ልታወቀ አልቻለችም ብሎ አጌንስትን የሚባለው አንዳንድ ጊዜ ማመጽ በራስ አስተሳሰብ ላይ ማመጽ ማለት ነው እናቱ በነገሩት ነገር ላይ አመጸባቸው እና እናቱ መንፈስ መሆኑን አምነዋል ግን እንዳይተዉት ገልሻለሁ እያለ ስለሚያስጨንቃቸው መንፈሱ አጠፋሻለሁ ልጅሽን ነው ምገለው አቃጥለዋለሁ ቤትሽን እያለ ነው የሚነግራቸው ቤቱን አቃጥለዋለሁ ያለውን ንብረት አወድመዋለሁ አንዳንድ ሱቆች ምናምን ተቃጠሉ ሲባሉ ሰምታችሁ ከሆነ እንደዚህ ነገሮች አሉ እና ቡታጋዝ ነው ወይም ሻማ ነው ምናም ይባላል ግን አይደለም ድንገተኛ አደጋ ድንገተኛ እሳት ሊኖር ይችላል ግን አብዛኞቹ ነገሮች በተለይ አስፓልት ዳር ላይ የሆኑ ቤቶች መኪና ጠርምሶ የሚገባበት አጋጣሚ ሙሉ ቤተሰብ የሚያልቅበት አጋጣሚ አለ በበቀል ምክንያት ሶስት አራት ቤተሰብ በአንድ ጊዜ ታርዶ የሚገኝበት ጊዜ አለ ይሄ ሁሉ ዛሮ የሚሰራው ስራ ነው ገላችኋለሁ የሚልበት ጊዜ ነው ብቻ ወደዛ አልገባም ይሄ ወንድማችን በፍልስፍና ውስጥ ሆኖ ሚስት ያገባል እና ሚስቱ ላይ የሚፈላሰፍባታል ያው እሷ የምትወደው ቁመናውን ነው ያምራል ደስ ይላል ሲጋራ ባታጨስ ጥሩ ነበረ ታምር ነበር ከንፈርህን አጠቆረው ምናም ትለዋለች እሷ ደግሞ ኖርማል ኦርቶዶክስ ናት ኖርማል ኦርቶዶክስ ማለት በአሁኑ ሰዓት ምን ለማለት እንደፈለግኩ ይግባችሁ ኖርማል ኦርቶዶክስ ማለት የማይጸልይ የማይሰግድ የማይጾም ኖርማል ዝም ብሎ በ ጥምቀት ሲመጣ ነጭ በለብሶ ጥምቀት ያከብራል ከዛ ቤት ይመጣል ሳርጉዝጉዞ ቡና ፍልቶ መመላለስ ማለት ነው ዝም ብሎ በቃ ማሰር ኖርማል ክርስቲያን ወይም ደግሞ ዝም ብሎ ማለት ነው ኖርማል ማት ዝም ብሎ እና አብረው በሚኖሩበት ሰዓት ግን ለባለቤቷ ሲጋራ ማጨስ ና ለባለቤቷ ወደ እግዚአብሔር መመለስ ስትል ቤተክርስቲያን ስትመላለስ ጸበል ስትል ምስትል አንዳንድ ነገሮች ትመለከታለች ምናልባት ከዚህ በፊት ቅዱስ ገብርኤል ቤተ ክርስቲያን አራት ኪሎ ጸበል ትጠመቅ የነበረች አንዲት እህት ታሪክ ነገር ያችሁ የእሷ ጓደኛ ናት ይችኛዋ የእሷ ጓደኛ ናት እና ሁለቱ ሲያወሩ ነው እንግዲህ አሁን ወደኛ መስመር የመጡት ከዛ በኋላ የመናፍስትን አሰራር አወቀች ሚስትየዋ ወለዱ ይኖራሉ በቃ ሁለት ሴት አንዱ እንዳላቸው አንድ ልጅም ሞተውባቸዋል እንደገናም ከተወለደ በኋላም የሞት አለ ውስጥም እያለ የሞት ጭንጋፍ ማለት ያለ ጊዜው የወረደባትም አለ ከዛ በተረፈ ይህንን ነገር ደግሞ በትክክል እናትየዋ ላይ ደግሞ የሚታይ ባህር ነበረ የሚገርማችሁ እናትየዋ ስድስት ጊዜ አስወርዷቸዋል ስድስት ጊዜ መጥቷቸዋል ማለት ነው መንፈሱ አትወልጅም በቃ አንድ ልጅ ነው የምሰጥሽ ብሎ ነግሯታል የ25 አመት ልጅ ሆና ነው የወለደችው እናትየዋ የልጁ የሰውየው እናት ማለት ነው የባለ ታሪካችን እናት ከዚህ ልጅ በኋላ ሌላ ልጅ አልሰጥሽም ምክንያቱም አማራጮች ልጆች ካሉሽ ትጽናኝብኛል እኔ ደግሞ አንድ ልጅ እንዲኖርሽ ነው የምፈልገው ከዛ በኋላ የሚመጡትን በሙሉ ከእኔ ሀሳብ ውጭ ይሆናለሁ ካልሽ ሞክር ለስንት ዓመት ያክል ሞከረች መሰላችሁ ለሰባት ዓመት ነው ለስምንት ዓመት ያክል በመሀል ረፍት እያደረገች ስታረግዝ ሲያስወርዳት ስታደርግ ከወለደች በኋላ ከአንድ አመት በኋላ ልጁ ውሃ ውስጥ ሳፍኖ ሲሞት ውሃ ውስጥ ወድቆ ተገኘ ሳፋ ውስጥ ውሃ ዘብዘፍ አስቀምጣ ማ ነው ውሃ ጠራቅማ ነበረ ለልብስ ብላ ልጁ ዳዴ እያለመጣ ውሃ ውስጥ ገባ በደረቱ ወደቀ መነሳት አቃተው ታፍኖ ሞተ ከዛ በተረፍ ያሉት አምስቱ ነው ስድስቱ ነው አምስቱ ስድስቱ መሰለኝ ስድስቱ እንደዚህ ብቻ ብዙ ናቸው በጭንጋፊ የወደቁባት ተጨናግፎ ማለት ነው ያለ ጊዜው እየወረደባት በሁለት ወር በሶስት ወር ታጉት ሁልጊዜ ነው ይሄ ሳይቆጠር ነው እና ለምንድን ነው ይሄን የምትፈልገውን አረግልሃለሁ የምትፈልገው ቦታ መሄድልሃለሁ ብዬ ያሌልኩበት ቦታ የለም ጠንቋ ደብተራ ሁሉም ቦታ ሄድኩኛለች ግን ምንም አደለም በቃ ልጅ እንዲኖርሽ አልፈልግም ከኔጋ ብቻ እንድትኖር ነው የምፈልገው ነው የሚላት አይን አይኑን እያየች ልጁን ይኸው ሲያድግ የስስት ልጇ ከሲጋራ ጋር ተጣብቆ ፈላስፋ ሆኖ ፓጋን ሆኖ ነው የሚኖረው በነገራችን ላይ በዚህ አጋጣሚ ጭሳጭስ የሚወድ መንፈስ ማን ብያቸዋሉ ከዚህ በፊት ወሰንገላ ይባላል ወሰንገላ መንፈስ ሲጋራ ይወዳል በጣም ነው ሲጋራ የሚያጭሰው በሌላም ጊዜ ደግሞ ጨንገር የሚባል መንፈስም ልክ እንደዚሁ ይህን ይወዳል በእርግጥ ዋናው ግን ሙጭ ወሰንገላ የሚባል መንፈስ ነው ጭሳጭስ ነገሮችን ይወዳል እና ሴትዮዋም ስታጓራ እነሱ ናቸውና እኔ ወሰንገላ እያለ ያጓራል እና ይህች ሴት የባለ ታሪካችን ሚስት ወሰንገላ የሚባለው መንፈስ ማን እንደሆነ ለማወቅ በጣም ጥረት ታደረግ ነበር ና ሲወያዩ ከዛች ከባለ ታሪካችን ከበፊ ባለ ታሪካችን ጋር ሲወያዩ ወሰንገላ የሚባል መንፈስ ማን እንደሆነ በደንብ አወቀች ተረዳች በቃ ከዛ ባለቤቷ ላይ ያለው መንፈስ መጥራት ጀመረች ልጆቿን በዚህ ጉዳይ ላይ በጣም ያግዟታል እና በነገራችን ላይ በባለታሪካችን ታሪካችን ህይወት ውስጥ ልነግራችሁ ማልፈልገዋን ማጎድለው ታሪክ አለ ምናልባት ግር እንዳይላችሁ ስነግራችሁ የቀረ ነገር አለ ብላችሁ እንድታስቡልኝ ይፈልጋለሁ ምክንያቱም መውጣት የሌለበት ነገር ስላለ ማለት ነው ባለቤቱ በምትሰግድበት ሰዓት ልጆቿ ያግዟት ነበረ አብረዋት ያግዟት ነበር ሁሉም እና በተለይ መጀመሪያ ልጇ ከእሷ ጋር ነበር አብሮ የሚሰግደው ተከታዩም አብራት ትሰግዳለች ግን አብረው ይሰግዳሉና እነሱ አባታችን ላይ ያለ መንፈስ ይላሉ እንደገና ደግሞ እሷ ደግሞ ምንትላለች ባለቤት ላይ ያለ መንፈስ ታስር ሲጋራ የምታስጨሰው ሌላ ምንም አንፈልግም ሲጋራ ብቻ አስቆመ ነው የሚሉት እነሱ የሚገርማቸው ሲጋራ አቆሞ ግን ጴንጤ የሆነባቸው ከዛ እየሰገዱ ነው እንግዲህ የሚጸልዩት ከዛ እንዴት ሊሆን ቻለ ሲጋራ ጭሶ ሲጋራ ማጨስ አቆሞ እንዴት ጴንጤ የሆንብናል ብለው ተናደዱ በጣም ደነገጡና እንስ አባታቸውን አናገሩኛ ሲጋራ ማጨስ እንዲያቆም ስንጸልይ አቆመ ግን ወዲያውኑ ደግሞ ጴንጤ የሆነብንና አይ ማጨሱ እንኳን ማቆሙ ጥሩ ነው ግን ጴንጤ መሆኑ በጣም አደገኛ ነገር ነው ምናልባት መንፈሱ ስልቱን ቀይሩ ይሆናል ብለው ይነግሯቸዋል እህ አባት ምናልባት ጸበልተኛ ጸበል ቦታ ላይ ያውቃሉ ብዬ አስባለሁ በጣም የገባቸው ናቸው ብዬ አስባለሁ ጥሩ ነው እንዲህ አይነት የንቁ አባቶች ስናገኝ ደስ ይለኛል እና እኛህ አባት ቤት መተው ድርሳ ነው ሚካሄል እና ሰውየው ወዲያውኑ ደግሞ ከጴንጤነት ኖ ከጆቫነት ነው እ ጆቫ ሆነባቸው ከጆቫነት ወደ ጴንጤነት ገባባቸው አሁንም ሌላ ሃይማኖት ቀየርና ይህንም ደውለው ነገሯቸው በኋላ እኛ አባት አንድ ነገር ተረዱ ስለዚህ የልጆቹ ጸሎት ስራውን እየሰራ ነው ይሄ ሰውዬ ተቀበዝብዞ ተቀበዝብዞ ተመልሶ ይመጣል ማለት ነው ግድ ጠብቁት እናንተ ብቻ ጸልዩ አሉ እንዴት ሲሉ ብቻ ብዙ ቦታ ዞሮ ዞሮ ተመልሶ እንደሚመጣ እርግጠኛ ሆኖ አሉ ሰውዬው ይሄ ሁሉ ሲያደርስ ግን እናትየዋ በጣም በቃ ደስተኛ ሆና ነበረ የባለ ታሪካችንነት እሱ እንደሚነግርን ከሆነ ማየ እንዴነሽ ምናም ብሎ የምት ባል በግ ዶሮ ምናም ይዞላቸው ሲሄድ ልጄ እንዴነ በቃ ደስ ብሏቸው ባለፈው ጆባ ነበር አሁን ደግሞ ጴንጤ ሆኛለሁ ቫክሲን ችግር የለውም መብትህ ነው ምን ችግር አለው የፈለግከው ቦታ መሄድ ትችላለህ ነው የሚሉት እና ጠንቋይ ቤትም ወስደውታል ጠንቋይ ቤት የወሰዱት ግን እሱ ሙድ ሊያዝበት ብሎ ነው የሄደው ከዛ በኋላ ግን ታመመ ታመመ አይ ቴንሽን ነው አላቸው ሲታመም ሁለት ሳምንት ሲታመም ቴንሽን ነው ጠንቋይ ቤት የሚለው ነው ሲስተም ፈጥሮ ነው ጭቅላት ውስጥ ምናምን ይላቸዋል አይ ያንተ ነገር ብለው እናትየው በነገራችን ላይ እናትየው በጣም ያውቃሉ። መንፈሱ እርኩስ መሆኑን ያውቃሉ እንደማያዋጣቸውም ይገባቸዋል ግን ምንም ማድረግ ፈሪ ስለነበሩ ነው እንዳይገለ የሚለው ፈርተው ነው ብዙዎቹ የሚያመልኩት በዚህ ምክንያት ነው ብያቸዋለሁ እና አትፍሩት ተቃውሙት የሚለው መጽሐፍ ቅዱስ ለዚህ ነው ልትቀበለው ያለህን መከራ አትፍራ ይላል መጽሐፍ ቅዱስ ራእ ዮሐንስ ምዕራፍ ሁለት ቁጥር አስር ላይ ልትቀበለው ያለህን መከራ አትፍራ ምንም አይነት መከራ ቢያደርስብን መንፈሱ እሱን ከርተን ዳሀብ እንሆን ይሻለናል እሱን ከርተን ምስኪን ብንሆን ይሻለናል እሱን ከርተን በሽተኞች ብንሆን አልጋ ላይ የአልጋ ቁራኛ ብንሆን ይሻለናል ሰይጣንኛ ውስጥ ቁጭሎ ሀብታም ሆነን ጤነኛ ሆነን መኪና እየነዳን ከምንዘውር እውነቴን ነው ባዶ ብንሆን ይሻለናል ይሄ ወንድማችን የአመት በዓል ዶሮ በግ ይዞላቸው ሲሄድ እዛው እዛው በር ላይ አርድኸው ግባ ይሉታል እዛው በር ላይ ያርድላቸዋል ደሙን ጠብሰው ይሰጡታል ደሙን ይበላል የሚገርማችሁ ደም ከልጅነት ጀምሮ ደም ስበላን ያደኩት ነው የሚለውሱ እና ደም ሱስ ይዞኛል ከልጅነት የጀምሮ ደም ስለምታበላኝ ሌላን ቤት የሚበላ ነው የሚመስለኛል እና ከጓደኞች ጋር ሳወራ ነው በጣም ይደነግጡታል ደም ይበላል እንዲህ ብለው ጠየቁኝ በቃ እኔ እናት እያበላሽን ያሳደገች ምን ችግር አለዋል ጉበት ሲበላ ደስ ይለዋል በሚጥሚጥ አርጎ ይበላል እና እንዲህ እንዲህ የደም ነክ ነገር ያላቸው ነገሮች ሲመገብ በጣም ይመቸዋል ከዛ በተረፈ ደግሞ ወሰንገላ የሚባለው መንፈስ ጭሳጭስ መንፈስ ነው ብያቸዋለሁ ሺሻው ጋንጃው በተለይ ይሄ በሺሻ ደረጃ ሺሻ ቤቶች የበረከቱት የወሰንገላ መንፈስ ልጆች ናቸው አብዛኞቹ ሺሻ ቤት ገብተው የሚያንበቆበቁት ያንደቀደቁት ጭሱን እንዲጣፍጥ አድርገው ጥሩን ንጣሪያን አድርገው ወጣቱን ሲስቡት የነበሩት ተማሪውን ሲስቡት የነበሩት የወሰንገላ መንፈስ አክባሪዎች ናቸው ማለት ነው እና ስን ዘቅዝቀው ማየት በሰፈር ውስጥ የታወቁም ስለሆኑ ሴትየዋ ማዘር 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 በጣም የገረመኝ ነገር ይሄ ባህሪሽ ነው አሁንም ድረስ አልተውሹም ይሄ ነገር አሁ አልገባሽም እኮ ልትጠቀሚበት ይገባሽ ነበር ይሄ በሚዲያ ራሱ መነገር የሚገባው ነው ምናም እያለ በቃ እንትን ይላል እንደ ትልቅ ችሎታ ነው የሚያወሱ የሚገርማቸው ሃይማኖትንም ቀይሮ ማለት ነው ቀይሮ እንደዛ ነበር የሚያደርገው እና ግን በህልሙ ማን ይመጣበታል ሚስቱና ልጆቹ ይመጡበታል ሲሰግዱ ያህል ላበላ ብየሆኑ በተለይ ሚስቱ ክስት ብላ ሰውነቷ ጠውልግ ብሎ ከስታ ነው የሚያየው ኖርማሊ ሴትዮ አልከሳችም ግን ከስታ ጠውልግ ብላ እየሰገደች እየጸለየች ነው የሚያያት እና ይነግራታል እኔ እንደዚህ ስትሆኝ አይሻለሁ እኔ ምናልባት ከአንቺ ጋር መሆን የማይገባኝ ሰው ከሆንኩኝ ግልጽ አርገሽ ነገርኝ ስትሰ በህልሜም በእኔም ኦርቶዶክስነትሽን በጣም ማከብሮ ሃይማኖትሽን ትወጃለሽ በጣም ታማኝነሽ ግን እኔ ኦርቶዶክስ ሃይማኖትን አልወድም ይላታል ለምን ደማ ተወዶ እይ ትምብሮ የድሩ የሃይማኖት ነው ይላል ምን ማለት ነው ትሏቸው በቃ ግራ ይገባታል እሱ ልጆቹ ራሱ እንደዚህ ሲናገር ሲሰሙ በጣም ይደነግጣሉና እማ የድሩ የሃይማኖት ምን ማለት ነው ሲባል በቃ ምን ለማለት እንደፈለገ እኔም አይገባኝም ትላቸዋለች ቄስ ሄዶ ጠይቀዋል ሰንበት ተማሪም ጠይቀዋል እና አንድ ሰንበት ተማሪ ምን አለኛ ለልጁ እንዲያም ሲነግረኝ አንድ ሰንበት ተማሪ አባት ለማለት የፈለገው ምናልባት በኦርቶዶክስ እምነት ውስጥ ያሉት አብዛኞቹ ክርስቲያኖች ያው ሰካራም ዜባ ለሃይማኖት ብዙም ግድ የሌላቸው ምናምን ስለሆኑ ያንን ለማለት ፈልጉ ይሆናል እና እኛ ሃይማኖታችን አጥብቀን ስላልያዝ ነው የተሰደብ ነው አንተ ግን ብትሰግድ ብትጸልይ ሃይማኖትን ታስከብራለህ ምናምን ብሎ ነግሮታል የምን ሰንበት ተማሪ መሰላችሁ የነገር በአታ የበአታ ሰንበት ተማሪ ነው እዛ አካባቢ ታሪክ ነው ነገራችሁ በነገራችን ላይ እና የበአታ ሰንበት ተማሪ ነው ይህንን የነገረውና በጣም ደስ ብሎት ልጁ መጥቶ ሰገደ በቃ በደንብ አድርጎ ጸለየ እኔ ሃይማኖቴ እንዲሰደብ አልፈልግም አመነቴ የማስከበር እፈልጋለሁ ብሎ ልጁ በዛ መስመር ነው መሄድ የፈለገው እናቱ በምትነግረው መስመር ነው መሄድ የፈለገው እናቱ ምንድ የምትነግረው አባታችሁ ሲጋራ ማጨስ እንዲያቆሙ የምትፈልጉ ከሆነ ከእኔ ጋር መስገድ አለባችሁ አለበዚያ እናንተም ስታድጉ ሲጋራ ጫስ ሆናችሁ ተንቀሳቃሽ ኩሽና ነው የምትሆኑት ነው ልጆቹ በጣም የሚደነግጡት ስት ተንቀሳቀስ መሆን ትፈልጋላችሁ ስትላቸ አረብ ሀዘር ምንደ ማጫስ ማንፈልግም አባታችንን እንወደዋለን ችግር የለውም ግን በአባታችን ምክንያት የተነሳ ማንም ሰው ሲጋራ ጫስ እንዲሆን ስለማንፈልግ አባታችን ምሳሌ እንዲሆን ነው የምንፈልገው ብሎ ይሏታል በጣም ደስ አላትናት እናትዮዋ እንደዚህ ሲሏት ምሳሌ እንዲሆን ነው የምንፈልገው ማለት አንድ ቀን ሲጋራ ቁሞ ሲጋራ አታጭሱ እኔን የሚልበት ቀን እንዲመጣ እንፈልጋለን ብለው ልጆቹ በጉ የሆነ አመለካከት ትናሉ አሰቡና ፊልጵስዩስ መራፍ ሁለት ቁጥር አስራ ሁለት ላይ የራሳችሁን መዳን ፈጽሙ የሚለውን ቃል ያስታውሰናል ይሄ አነጋገራቸው የልጆቹ የራሳችሁን መዳን ፈጽሙ ማለት በቃ ልጆቹ የራሳቸውን ሀሳብ ነው በቃ በአይምሯቸው ውስጥ ያለውን ቀና አመለካከት ወደ እግዚአብሔር እያስተላለፉ የራሳቸውን መዳን ሲፈጽሙ የነበረው ልጆች ናቸው እና እነዚህ ልጆች በህይወታቸው ሲያንጸባርቀ የነበሩትን ነገር በአባታቸው ላይ ማየት ይፈልጋሉ ዛሬ በተግባር ታይቷል እና እንዴት እንደታየ ነው የምንሄደው አሁን አባትየው አንድ ቀን ምን አጋጠሙ መሰላችሁ ተኝቶ ድንገት ከእንቅልፉ ብልን ብሎ ጠዋት ሲነሳ ጥሁድ ጠዋት ነው ሲነሳ ልጆቹ ተንበርክኮ ከእናታቸው ጋር እየጸለ ሆነው እና ተንበርካካቸው አጸልዩ በሰንበት ቀን ተንበርክኮ መጸለይ አይፈቀድም ቆማችሁ ነው መጸለያ አለባችሁ? ይህን ትምህርት አዳምጡ እያለች ትሰጣችኋለች አንዳንድ ትምህርቶች እና በሰንበት ቀን ተንበርክኮ መጸለይ እንደሌለበት ቆማ መጸለያ ቆማችሁ መጸለ ያለባችሁ እሺ ያለች ስትነግራቸው ቆሞ ይሰማል ማላባት ከዛ ጠየቃት ለምንድ ነው በሰንበት ቀን የማይንበረከከው ምን ችግር አለው ይላታል አይ ይሄ የሃይማኖት ጉዳይ ነው አንተ ና ዝም ብለ ሲጋራ ናጨስ ምላም ብሎ ያው ይቀላል ይላሉ ይሳሳቃሉ አይጣሉም በነገራቸው ላይ ተጣልተው አያውቁም በጣም ነው የሚስማሙት በጣም ነው የሚጓደዱት ምክንያቱም ሚስትየዋ በጣም ምንድነው የሚባለው ይሄ ፖላይት ሆና ነው ይኖርችው መጀመሪያ የሀረር ናት በነገራችን ላይ እሷ የሀረር ናት በጣም ቀለል አድርጋን ነው የያዘችው ባሏን መጀመሪያ አለማዊ በነበረችበት ሰዓት ዝም ብሎ ክርስቲያን ብያቸዋለሁ ብያችኋሉ ከዛ ቀጥሎ ደግሞ ልክ የመናፈስት አሰራር ሲገባት ደግሞ ልጆቹ የጸሎት ሰዓት ደርሶ ወደ ጸሎት ክፍል ሊገቡ ሲሉ ቀጥቅጡት ግቡና እኔ ለአባታችሁ ቡና ፍቼ ከጨረስኩ በኋላ መጣና እቀላቀላለሁ ትላቸዋለች ያው ያላትን መረጃ ነው የምታቀብለው እንጂ ብዙ ማታካብድም ልጅቷ ግን ያው ማስተካከል የሚገባት ብዙ ነገር አለ ከቡናው ጋር በተገናኘም እንዲሁም ከባለቤቷ ጋር በተገናኘም ያላስተካከለቻቸው ብዙ ነገሮች ነበሩ በወቅቱና ነው ጸሎት የማያደርገው ብላ ደወለችልኝ እኔ ጋር ደወለች ማለት ነው እና ስትደውል ግን ባሏ ፊት የደወለች ብዛው ስማ የሚለውን አለችው ከዛ ለምንድነው ጸሎት የማያደርግልኝ እኔ ጸል ያለው ባለቤቴ ሲጋራ እንዳይጨስ ማጨስ እንዲያቆም እፈልጋለሁ ጸል ያለው ጸሎቴ ግን አላረገልኝም አሁንም እያጨሰ ነው ባለቤት አጠገብ የሆነው ምናምን አለች አይ የሚባል መንፈስ ነው ኮ ሲጋራ የሚያስጨሰው እሱም ካላገዘች ኮ አይሆንም ስላት ጊዜ ባለቤትየው ብድግ ነው ያለው ብድግ ከተቀመጠበት ብድግ ብሎ ምናልክ ነው ያለኝ ወንድሜ ቅርታ እየሰማኝ ነበር እንዴ ስለ አዎ ምንድን ያልከ አለኝ መንፈስ ነው ወሰንገላ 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 ምንድን ነው አለኝ መንፈስ ነው እንዴት ያረጋል አለኝ ወሰንገላ ቡና በጣም ይወዳል እንደ አዳልሞቴ እንደ ጠቋር ቡና ይወዳል ግን ጭሳጭስ ይወዳል ሽሻ ምናምን ነገር ይወዳል ሚስትህ ደግሞ ጸሎቱ አላድርግ ያላት አንተ ጋር ያለው መንፈስ ተጽዕኖ ስለሚፈጥርባት ነው ምናልባትም ደግሞ ካነጋገሯ ከጥያቄዋ ስረዳ ደግሞ ቀለል ያለ ኑሮ የምትኖር ስለሆነች ወደ ሀረር አካባቢ ያለች ሴት ከሆነች ደግሞ ምናም ጊዜ አዎ እንዴት ድር ሄደዋል ዜ ልጅ ነኝ አለች አዎ አካባቢ ያሉ እህትና ወንድሞቻችን ትንሽ ኑሮን ቀለል አድርገው ስለሚመለከቱ በሲጋራ በማጨስ ጫት በመቃም በሽሻ በተለያዩ በሱሶች ላይ ብቻ ነው የሚረዳዱት በሌላም ነገር ላይ ሊረዳዱ ይችላሉ ግን ይሄ ቂማው ላይ ነው የሚባለው እዚህ ላይ ነገር ላይ ብቻ ነው የሚረዳዱት እንጂ ሌላው ነገር ላይ ምንም ነገር አይተሳሰቡም ምክንያቱም መንፈሱ አይፈልግም በዛ በኩል ሊተሳሰቡ በጎሳ በዘር ምናምን እንደዚህ ለማጣላት ይሞክራል ትውልዱ እዛ አካባቢ ሀረርና ድሬዶ አካባቢ ያሉት ህዝቦች በጣም ሰላማዊ የሆኑና ስነ ያላቸው ህዝቦች ስለሆኑ እንደው ይዘውት ነው እንጂ መንፈሱን ችብር ለመፍጠር በጣም ይፈልጋል የሚገርማችሁ ግን እዛ እዛ ሀገር ያሉት ህዝቦች በጣም ልባቸው በጣም ንጹህ ነው ቀናዎች ናቸው መንፈሱ ልባቸውን ለማቆሻሽ በጣም ጥረት ያደርጋል እና ይህንን ነገርኩት ግልጽ አድርጌ ነገርኩት እና ዋው አለ ከዛ ማን አለኝ ተስፋ ይባላል ስሉ ጊዜ ኦኬ ምንድን ነው ስራ እኔ መምህር ነኝ የቤት ክርስቲያን አለኝ የት ኦርቶዶክስ ኦርቶዶክስ አለኝ እንደዚህ ብሎ አው ኦርቶዶክስ አልኩት ኖን ያላምንም አለኝ ምን ስለው ኦርቶዶክስ ሃይማኖት ውስጥ እንደዚህ ስለ ምናምን ሰባኪ ያስተምራል እንዲህ አለኝ አዎ ልናወራ እንችላለን አልኩት ከዛ ይሆ ችግር የለውም ካርድ ገዝቶ ልጁ ገዝቶ ላውዳ አደረገው እናውራ እናውራ ችግር የለውም ምንድን ነው እስ ስለ መናፈስ ከዛ ስለ እናንተ የምታውቁት ነገርኩት ደነገጠ በጣም የደነገጠው ከዛ አድኮል ውስጥ እናቱን ከተታቸው እዛው አድኮል ታውቃላችሁ አድኮል የሚላለ በስልክ ውስጥ እናቱ ጋር ደውሎ እማዬ አሁን የምናውራውን ስሚ በደንብ ምናምን አለ እሺ ምንድን ነው ሱ አይ ዝም አዳምጭ አላቸው እናቱን ከዛ ወንድም ይቀጥላልኝና እና ያው ነግሮኛል እንግዲህ እናቱ ከእናቱ ላይ የመጣ መንፈስ እንደሆነ ነው የተረድቻለሁ እቺ ጋር እንደሚያጫስም ይስቱ ነግራኛለች እና የጭሳጭስ መንፈስ ነው ምናምን ነው እንደዚህ ነው ማምን ብዬ ስል ጥጡጥ ይላል ይዘጋል ከዛ አሁንም ይደውላቸዋል እናቱ ላይ አሁንም ይዘጋል መጨረሻ ላይ በቃ እናቴ ኔትወርክ አስቸግሯት ኖ ኖ ኔትወርክ አደለም አልኩት ኔትወርክ አለ መንፈስ ነው አልኩት ይሄን እዚህ ውስጥም ገብቶ ይሰራል እንዲ አለኝ አዎ ስለ ሳቀ በጣም ከት ብሎ ሳቀና ኖ ይሄን አላምን አልቀበልህም አለኝ እሽ ችግር የለውም በቃ አልኩት ከዛ በዚህ ስልኩ ተዘጋ ሲያስብበት አድሮ ይሁን አይደን ነው ያላቅም ቻ ጠዋት አስሮ ልሳሌ ደጎልልኝ ሄለው አለኝ አቤት አልኩት ልናወራ እንችላለን አለኝ እናወራ ምን ችግር አለሁ ማልበል ስለው ትናንትና ከሚስቴ ጋውኝ ደውዬ ለነበር ይቅርታ አላወቅኩ ምናም ያልኩ ምክንያቱም ብዙ ሰው ስለሚደውል እንዴት አድርግ ልለየው ትናንትና ወሰንጋላ መንፈስ እንደዚህ ደህና ነ ወይ እንዴት ነምናም ስለው ደህና ነኝ እግዚአብሔር ብሎ ቀዘዝ ብሎ የሚያወራኝ ምን ነው ስለው ንዋይ በጣም ስጨነቅ ነው ያደርጉት ምን ነው አይ በቃ እናቴ መታ ስትጋልበ ያደረች በቃ ስትገናኝ ያደረች አለኝ መንፈሱ ነው እናት አደለችም አለኝ አንተ ሁሉም ነገር መንፈሱ ነው ሌላ አዋ ይዞ መንፈሱ ነው ለምሳሌ አባትህ መጥቶም ቢገናኝህም አባት አይደለም የአባትህን መልክ ይዞ የመጣ መንፈስ ነው አንድ ሰው መተት ሲያረግብህ አራት አይነት መንፈስ ነው ወደ አንተ ውስጥ የሚገለጠው በተለይ ሶስት መንፈስ አራተኛው የራስህ ነው አልኩት አንደኛው የመተቱን የመተተብህ ደብተራ ሁለተኛ ደብተራው ጋር ሄዶ ያስመተተብህ መቀኛ ሶስተኛው የመንፈሱ ባህሪ ራሱ የመንፈሱ ባህሪ አራተኛ ግን የራስ አንተ ጋር ያለው መንፈስ ባህሪ ነውና የነዚህ ሁሉ መልካቸው አንተ ውስጥ ይቀመጣል ለምን ሲመጡ የዛን ሰው መልክ ይዘው ነው የሚመጡት ብዙ ጊዜ የጎረቤት የምናምን መልክ የምትመለከት ከሆነ ያ ሰው ለአንተ የሚጸልይ ከሆነ መልካም በሆነ መንገድ ወደ ይመጣል በጥሩ አይነት ህልም ይመጣል መጥፎ የሆነ መንፈስ ውስጡ ካለና በቡድ አይን ያየ ሰው ከሆነ የዛ ሰው መልክ በአንተ ውስጥ ይመጣል ብዬ አብራርቼ የነገርኩት። እና በሰፈር ውስጥ ቡዳ እየተባለች የምትጠራ እንዲት ሴትየው አለች እሷን ሴትየው በህልሙ ሁልጊዜ ይመለከታት ነበር ሰላም እንዴት ነሽ ደናነሽ አሎ አሎ ደናነሽ እንዴት ነሽ ብሎ ሰላም ብሎ ጨብጧት የሚያልፈው ሁሉ በቀን በቀን ቀን ቀን ማለት ነው ማታ ማታ ልክ እንደዛው ጨብጧት እንዳለፈው ማታ ማታ ለሌላ ሴት ደግሞ እየሰደባት ነው የሚያልፈው በቃ ሙልጫ አርጌ እየሰደብኳት ነው ማለት ነው በህልሙ ለምን እንደምሰልባት አላቅም ስመለስ ደግሞ በቅርብ ከስራ ደግሞ ማታ ማታ ንመመለሰው ሰላም ብያ ታልፋለሁ ማታ ስተኛ ደግሞ ሄጄ ጨብጫት አጠገባ ተቀምጬ አይቻት አውርቻት ንምለው ምነቃዋለ በእንቅልፉ በቃ እና ሁልጊዜ ነው ግን አለው ሴትዮ እዚህ ትዳር ከያስኩ ጊዜ ጀምሮ ሁላ ያታለዋል ይሄ ማለት እንግዲህ የሴትዮ መልክ ይዞ መጥቶ የገባው መንፈስ ነው እንጂ ሴትዮ አደለችም ሰው ቡዳ አይደለም የቡዳ መንፈስ ነው ያለበት ሰው ያዳም ዘር ነው ብዬ ነገርኩትና ሰውዬው በጣም ደንግጦ ነው የሚያዳምጠ ቀስቀሷት ቀስቅሷት ካጠገቡ ላውድ አድርጎት እኔ ኳቀዋለሁ ችግር የለውም እኔ እንዳይደብርህ ብዬ ነው እንጂ ትምህርቶቹ እሰማለሁ ምናም ትለዋለች ከዛ አንድ የሆነ ወንድማችን እሱ ቤት ሁልጊዜ እየመጣ ቡና የሚጠጣ ጎረቤት አለ እሱም አግኝቸዋለሁ ያወራሉ ይጨዋወታሉ የበለጠ ደግሞ ልቡን ያጣመመብኝ ይሄ ጎረቤቱ ነው ዛሬ ሊመለስ ማለት ነው ኖ ይሄ እኮ መንፈስ አይደለም እኮ ዝም ብሎ እኮ ነው የሰው ልጅ ልቦና ምናም እያለ ሲለ እኔም እኮ ብያሃለሁ እኔ መቻጣሁት ግግን ደግሞ አንዳንድ ጊዜ ስታስበ ደግሞ በትክክል ጸበል ቦታ ላይ ሲጮሁ ምናምን ቪዲዮ ስታይ ይገርማል ይባባላሉ እና ፍልስፍናቸውን ሊቆጣጠሩት አልቻሉም መረን ሆነባቸው እንደገና ደግሞ የመናፍስቱን ማሰራር ደግሞ ከአይምሯቸው በላይ ሆነባቸው መጨረሻ ላይ ያላቸው አማራጭ ምንድነው ጸበል ቦታ መመላለስ ነው መምጣት ነው በቃ እና ወንድማችን ጸበል ቦታ መጣ የጸበል ቦታውን ሁኔታ በደንብ አስተውሎ ካየ በኋላ ማስታወስ ጀምረ ዛው ቦታ ቁጭ ብሎ ትምህርት ቤት ውስጥ ቁጭ ብሎ ሲከራከር የነበረውን አስተማሪዎች ሲጋራ እንዳያጨሱ ሲከላከል እሱ ራሱ እያጨሰ እንደነበረ ለምን ተማሪዎች ተደብቀው ሀሺሽ ሲያጨሱ እንዳገኛቸው ከራሳቸው ከአስተማሪዎቹ የተወረሰ መንፈስ እንደሆነ ለምን አስተማሪ ቆሞ ተማሪዎቹን ፊት ለፊት ያፈጥበታል ገባችሁ አልገባችሁም ይሄ ማለት ይሄ ነው ዋትስ አክሴሌሬሽን ብሎ ሲጠይቅ ተማሪዎቹ ሲመልሱለት አክሴሌሬሽን ማለት በነገራቸው ላይ ፊዚክስ መምህር ነው የፊዚክስ መምህር ነው እና ዋትስ ብሎ ይጠይቃቸዋል አክሴሌሬሽን ኢዝ ብላም ብሎ ሲመልሱለት እነሱ የሚመልሱለትን መልስ ተቀብሎ አጠገባቸው ሄዶ አይናቸውን እያየ እያፈጠጠባቸው ነው የሚያናገራቸው እስቲ ድገሞ ድገሞ ስ ፎርሙላውን ብ ያስይዛቸዋል ፎርሙላውን ይዙለታል ጎበዝ ይሆኑለታል ግን በሌላ ጊዜ ደግሞ ከትምቴቱ ጓሮ የሆነ ነገር ሲያጨሱ ሲጋራ ወይም ወረቀት ጠቅለው ሀሽ ሲያጨሱ ያገኛቸዋል ራሳቸውን እዚህ ጎበዝ ተማሪዎች ማለት ነው እና ይደነግጣል አንተ እንዴት ጎበዝ አለ እንዴት ሸር ኔ ኳል ቻልኩት በቃ በጣም ያስፈልገኛል በቃ እኔ ያለዚህ ኳል ነቃቀም በቃ እና ጎ በዚህ ነው እኔ ጫት ኮ ካልቃምኩኝ ትምህርት ኮ ፈተና መቀመጥ አልችልም አለ እና የጫት ልጅ ነው በቃ ትምህርቱ ራሱ የጫት ትምህርት ነው ውጤቱም የጫት ውጤት ነው ተመርቆ ሲወጣም ሲቀጠርም የጫት ስራ ነው ገንዘቡም ደሞዙም የጫት ገንዘብ ነው አብዛኛው ሰው ማለት ነው እና በቃ ተማሪዎቹ አስተማሪው ያፈጠባቸዋል ያናገራቸዋል እሱ ያፈጠጠባቸው ብቻ አይደለም ሌሎች አስተማሪዎች ራሱ ያስተማሯቸው ተማሪዎች በሙሉ እንዳለ ጫት ይቅማሉ ሲጋራ ያጨሳሉ አሽሽ ይወስዳሉ ሻ ይወስዳሉ ምንም የሚቀራቸው ነገር የለም በቃ ጋንጃው ሁሉ ሳይቀር እያንዳንዷን ነገር ያደርጓታል ግን በቃ የጨዋ ቤተሰብ ልጆች ናቸው በግሩፕ ሲሆኑ ግን ደስ ይላቸዋል ይህን ማድረግ ይህ ሁሉ አለ በቃ በትምህርት ቤት ውስጥ የነበረው ላይፍ ሴት አስተማሪ ሁሉ ሲጋራ ስታጨስ ስለዚህ ጋራ ስናውራ ኖ እኔ በጣም ሲበርዴ ሲበርዴ ነው ማጨሰው ነው የምትለው ልጅቷ እና አሁን ትዛለኛል በቃ ወዲያውኑ ስልክ አውጥቼ ደወልኩላታል አለ በቃ ወዲያውኑ በቃ ላገኝሽ ይፈልጋሉ የት ቤተክርስቲያን ደስ ምን ሆናል ከተገናኝን ራሱ ስንት ጊዜያችን ነው ሁለት ዓመት ምናም አልፎ ና ልኩ ኖ ላገኝሽ ይፈልጋሉ ከዛ በቪዲዮ ቀርጭ ምን ብያሳየዋት ሁሉ ነገር እና ሰፕራይዝ ሆነች ደነገጠች አለ ሌሎችን መምህራን እንኳ ተደዋወልኩኝ አለ አንዳንድ መምህራን ኖ አናቃለን እኮ እንደዚህ እንደሆነ አናቃለን አሉኝ አለ ታዲያ እየወቃችሁ ምን አለበት ብትነግሩኝ አይ እን ከተለያየን ስንት ጊዜያችን እንደማጨስ ታውቃላችሁ? በሲጋራ እንዴት እንደተጎዳዊኝ ታውቃላችሁ አዎ ግን ያው እኛም እያጨስን አደለ አዎ ስለዚህ ማለት እናቀዋለን ሱሱን እኮ እንዴት እንደሚያደርግ እናውቀዋለን ስታቆመው እንዴት እንደሚያንቀጠቀጥ እናቀዋለን እና ሰውነቴን ይዘፈዘፋል በዛ ላይ ደግሞ መጠጥ ጀምሮ ነበረ ኤኒዌይ ጸበል ቦታ ላይ ሆኖ ብዙ ነገሮች ማስታወስ ቻለ ለምን አይምሮ ተከፈተለት ማለት ነው በውስጥም በውጭም በኩል ያሉትን በሙሉ መመልከት ቻለ ማለት ነው አሁን ሌላ ደግሞ ሰርፕራይዝ ያደርገው ነገር ደግሞ ምንድ ነው ይሄ ሰው አሁን ገጠመኝ እንግዲህ የበለጠ ጠንካራ የሚያደርገው ምንድ ላይ ነው እናቱ ላይ ያለው ጉዳይ ነው እናቱ ጋር ምንድን ነው ሁልጊዜ ቤት ሲሄድ እቅፍ አድርገውት የዘውት ጸጉሩን እየዳበሱ አንድ ያለ ህኛ አንተነ እንድትነካብኝ አልፈልግም ይሉታል እማዬ እኔ አሁን የሆነ የተገለጠ የገባኝ ነገር አለ ይላቸዋል ይሁን የገባኝ ነገር አለ ባለ ቤቴ ተሰግዳለች ጸልያለች እና ወሰንገላ የሚባል መንፈስ ባህሪውን አውቅ ያለው እንዲህ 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 ያደረጋል ከዛ እናትየዋ በጣም ገርሟቸው እንዴት አወቅከው ይሄንን በዚህ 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 ምክንያት ባለፈው በስልክ እንደዚህ አገናኝቸች እንደዚህ እንደዚህ አድርጊ አዎ ስልኩ እኮ እየተዘጋ ያስቸገረ ይናድለ መዘጋው የነበርኩት ግን ስልኩ ይዘጋል እና ባትሪ ራሱ ለሊቱ ሙሉ ቻርጅ አድርጌው ነበር ያደርኩት ግን ወዲያውኑ በአንድ ሰዓት ባልሞላ ጊዜ ውስጥ እልመብሎ ባትሪ አለቀ ለካ ካንተ ጋር እንዳልገናኝ ነው እና ምን ይሻላል ይባባላሉ የወልሽማ ዬ ይሄ መንፈስ ነው በቃ እኔ ገብቶኛል አንቺም ገብቶች ነበር አዎ ኔ መንፈስ መሆኑን አቃለሁ እንዴት እናርግ ልጄ ትሞትብኛለህ እሪ በቃ እቅፍ አርገውት እያለቀሱ ተንበርክከው ልጄ እኔ ሌላ ሃይማኖት ስትገባ ኦርቶዶክሳዊ ኦርቶዶክስ እምነት ተከታይ ሆነህ ግን ሲጋራ ስታጨስም ስትል ኖርማል በቃ ጥሩ ስሜት ነበር የሚሰማኝ አሁን ወደ ማክረሩ ወደ ማጥበቁ ከሄድክ ግን ወያንተን ወይኔን ኮልታናችን መጥፋታችን አይቀርም ምክንያቱም ይዝትብኝ ነበረ ከልጅነት የጀምሮ ይዝትብኝ ነበረ እና ልጅ እኔን ያስቀድም የሚዬ ለጻልኝ ነው ባክህ አንተ መራስን ተከላከል ይሉታል አረማዬ ምንም አቶኝም ግድ የለሽም እና ወዲያውኑ በዛው ሳምንት ውስጥ እናትየዋ ታሞተኝ በቃ በጣም ደከሙ ጎረቤት ሁሉ ተሰበሰበ እሱም ተጠራ በቃ ያው ማረፋቸው ነው ተብሎ ሁሉም ሰው ከተሰበሰበ በኋላ ንቅት ተብሎ ተነስተው ደግሞ ደገና አልጋ ላይ ከዛ ማጓራት ጀምሮ እኔ ሰንገላ ምናምን እያሉ በቃ ሲያጓሩ በጣም ደነገጡ ሁሉም ቤተሰብ እንዴ ከዛ አፉ በለን እያሉ ይቅር በለን እያሉ አንዳንድ የመናፍስትን ባህር የሚያውቁ ሰዎች በቃ እየተለማመኑ በምርክክ እየሄዱ ድንጋይ ጀርባቸው ላይ ጀበና ቡና ይፈላ ተብሎ ማም ሲባል ዝም መብሎ ተመለከተ ምንድን ነው የሚደረገው ብሎ ጸጥ ብሎ አያቀውም ይሄን አሰራር ከዛ አየ አየና ወዲያውኑ ማለት ነው ረከቦቱን በካልቾ ነው የመጣው ቡናው ተፈልቶ ልክ ካለ በኋላ በካልቾ ብትናደረገውና ከግድግዳ ጋጋጨው ወጡ ከዚህ ምድረ ጠንቋ አይውላ ምናምን እያለ በቃ እንዳለ ሲላቸው ጊዜ እናትየዋ ላይ ያለው መንፈስ ወዲያውኑ ብርድ ይላል ወዲያውኑ በቃ ቅዝቅዝ አለ ምንድን ነው እንዴት ዝምልትል ቻለች አቤት አለች ምን ሆነሽ ነበር ምንድን የተፈጠረው ቤቱ ሙቀት ሙቀት ሽታ አለ አረ ብዙ ሰው ነበር እኮ ቤት ውስጥ እኮ ሞተሻል በቃ ሞተሽ ብለን እኛ ታመሽ ብለን እኮ ተስንል ነው ምን ተፈጠረ እንዴ ቡና ሊያፈሉልሽ አፉ በል ምናም ይያሉ ሲል ለማመኑ ምን ሲሉ እና ምን አረክታለ አረከቦቱን በካልጆ መታውትና ያው ቀታ እሺ ከዛስ ይሄው በቃ እንቺ ወደ ነበርሽበት በተመለሽ ጸጥ ብለ ቁጫሉ እንኳን መታው አይ በቃ ወደ አንተ ሊመጣ ሊሻገር ፈልጎ ነበረ ተቃወምኮ ማለት ነው አሉት ወዲ ደወለልኝ ነው ጋር ሲደወለልኝ እናትየዋ አናገሩኝ ልጅ እንደዚህ እንደዚህ ተፈጥሮ ነበር አሁን ቤታችን ነው ሊነው በቃ ተቃወሞ ስለ ከዚህ በኋላ ጉልበት አይኖረውም ውስጥ ለውስጥ ሆኖ የሚያጠቃው አሁን ከውጪ እንደዚህ አጓርቶ ከድሙኝ እንደዚህ ምናምን አይልም የሰውም እድል አያነብም አልኳቸው ና በኋላ ስኒ ዘቅዝቄ ማየት እሱም የመንፈሱ ስራ ነበር አይደል አሉኝ የጭንቅላቴ ስራ ይመስለኝ ነበር ያሳመነኝ ነገር አይ የመንፈስ መንፈስ ስራ ነው የሁሉም መናፍሶች ይሰሩታል ግን እርሶ ጋር ያለው ወሰንገል መንፈስ ይህንም ይሰራው ነበረ እርግጠኛ ነኝ ኦፋ ብኮ ይኖራል ደመና ብራ አለንጋ ይኖራል ስራቸው ሁሉንም ከድሞ ነበር አሉኝ እነዚህ መናፍስቶች ብዙ ጊዜ ከቤተሰብ ጋር በተገናኘ ጽን ሲያጨናግፋል መናፍሳቸው ስምንት ጊዜ ሰባት ጊዜ አስወርዶኛል በተለይ ብራ ምናምን የሚባሉ መናፍስቶች እንደዚህ ያደርጋሉ ልጄ ከምናወቅ ዋልኛ ቸው ሰዎች ችግር የለም አልኳቸው ነገሩ በዚህ ድፍንፍን አደረግኩኝና አብሯቸውን እንዲያደረዛው እንዲሰግድ እንዲጸልይ ትተዋቸው እንዳይወጣ ነገርኩት ሚስትም እዛው መታ ስለነበረ በቃ እዛው ቤት እየሰገዱ እየጸለዩ ምን እያሉ በዚህ ሁኔታ ላይ በነበሩበት ሰዓት ላይ እሱ እግሩን ይታመማል በዛው ሳምንት ውስጥ ማለት ነው ረከቦቱን የመታበት ከዛ እግሩን ይታመማል ከዛ ጮኸ መጮህ ጀመረ የጮኸው ሚካኤል የካ ጸበል መቶ ተጠምቆ ነው እዚ የካ ሚካኤል መቶ ተጠመቀ ከዛ ገብርኤልም ተጠምቋል ግን የካ ሚካኤል መቶ ተጠመቀ ኪዳን ምረትም እዚ ስውሯ የምትባሏ ኪዳን መቶ ተጠመቀ መንፈሱ ጮኸ እዛው በሚጸልዩ ጸሎት ነው በነገራችን ላይ እና የእኔ ስልክ ቁጥር ከእንትናቸው ላያጠፋባቸው እኔጋ እንዳይደወል ከኔጋ ግንኙነቱ ቆመ ማለት ነው እኔ ጋር የመጣው በነገራችን ላይ ሁሉ ነገር ካለቀ ከተገላገለ በኋላ ነው ከዛ የካቢኬል ሲጮህ የነበረውን አሰማችኝ በእንዴት ብሎ እንደሚጮህ እና ለምንድን ነው የኔን ማድርበትን መሰፍርበትን ስንት ዓመት ሙሉ ከሰላሳ ዓመት በላይ ስከድምበት የነበረውን ቡና ረከቦቴን በካልቹ የመታብኝ እግሩን ያስኩትን ይነኝ ብሎ ጮኸ እንዴ አቅም ይሄ ነው ማለት ነው እናትየው ደግሞ እዛው ቀሱ ያስለፈለፉት ይሄን አንተ ሰላሳ ዓመት ሙሉ ቡና ስታስፈላኝ የነበርከው ይሄን አቅምህ ማለት ነው እንዴት ከኔ ሸሽተው ወደሱ መጣ አንቺማ መጀመሪያም እኮ ዲሊሽን ሰዘጋጋውና ያን ሁሉ ሳስጨነግፈሽ የነበረው በሙሉ እንዳለ ዲሊሽ በጣም ክፍትና የዋህ ቅርብ ስለነበርሽ ነው ድልሽ እንዳትጠቀሚበት ነው እድሜልክሽ ነው ያስኩሽ አንቺን ለቅቄሽ ቢሆን ልጆችሽ ተወልዶ ቢሆኑ ኖሮ እነዛ ልጆች በሙሉ ተወልዶ ቢሆኑ ኖሮ ምን አይነት ልጆች እንደሚሆኑ አቅ ነበረ እና አንድ ለእናቱ አንድ ልጅ ብቻ የሰጠሁሽ እና ህይወትሽን በዚህ መስመር ያደረግኩት እድልሽን ስለማቀው ነው የማን ቤተሰብ መሆንሽን አቃለሁ የተመረጠ ቤተሰብ ዘርናት እንግዲህ ሴትየዋ ማለት ነው ግን ይህን ሁሉ የሚያረጋት የነበረው በዛ ምክንያት ነው እድሏን እንዳታየው እንግዲህ አስቡት መናፍስቶች የዚህን ያክል ሰላሳ 0 ዓመት አርባ ዓመት የሰውን ህይወት ቁልፍ አድርገው ይዘው እነሱ አይሞቱማ እነሱ አይተኙማ አያንቀላፉማ ሁልጊዜ ቢሮቸው ክፍት ነው ይላሉ መምህር ሲናገሩ ቄሱ መስቀሉን ግንባሩ ላይ አድርገውት ሰውየው ግንባር ላይ አድርገውት የሚያስፈልፉ ማ ነው ናቸው በጣም ይገርማል ድርሳን ሚካኤል እየተጸለየ ማለት ነው እቤት ውስጥ ነው እንግዲህ የጸበል ቦታም የሚለፈልፍ ነበር ግን እቤት መጥቶ እየጮኸ ሴትየዋ ይጠይቁታል እናንተ ነበር ከ ሁሉ ስታደረግ የነበር ለምንድን ነው ይህን የምታደረገኝ የነበርከው ይህን ሁሉ ማድረግሽ የነበርኩት በዚህ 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 ምክንያት እያንዳንዱ ነገር ተዝኖ ተናገረ በቃ ልጅን ሲጋራ የምታስጨሰው አንተ ገንዘብ ስ የሚያገኘው በማን ነው እኮ በገንዘብ ካጣማ ወደ አምላኩ ሊሄድብኝ ነው ገንዘብ ሰጥቼ መንፈሳዊ ህይወቱን ነስቼ ንነቱንና አምላኩን አሳጥቼ ካልሆነ በምንድ ነው ታደ የኔ ማድረግ የምችለው ብሎ ሲለፈልፍ ቄሱ አፋቸውን ይዞዝም ብሎ ያደምጣሉ ወቃ ይስቃሉ ገርሟቸው በጣም የሚሰሙት ነገር ገርሟቸዋል ከዛ መንፈሱን ካሰሩት በኋላ ያው የክህነት ስልጣን አለ ጥሩም አባት ናቸው እና ይህ ሁሉ ከተደረገ በኋላ ወደ ልቦናውቅ ተመልሶ እስቲ ምንድን ነው የምታደረጉት ያላችሁት ይሄ ነገር ምንድን ነው ብለው ቄሱ መልሰው ይጠይቃሉ እኛማ እንዲሆነን እንዲሆነን የመምህር ግርማ ጉባኤ ተካፋይ የሆነ ወንድማችን ጋር እንደዚህ ተገናኝተን ነው ነው አዎ መልካም እኔ ተቃዋሚ ነበርኩኝ የኛ አባት የሆነ አመት ላይ ግን አንዲት ዘመድ ታማ ድና ሳያት በጣም ደስ ብሎኝ ወደዚህ መስመር መጥቻለሁ ስለ መንፈስ ገብቶኛል ግን የናንተ ጥንካሬ ይገርማል እና እድሜ ልኩን ሲጋራ ሲያጨስ የነበረ ወንድሜ እንደዛ ንስሐ ግባ ስልህ ስታመናጭቀኝ የነበርክ ወንድሜ ዛሬ ላይ እንደዚህ አይነት ነገር ስሰማ እንደው ብለው እምባቸው ዝርግፍ አለ በቀኛ አባት አለቀሱ ከዛ እናትየዋም ሚስትየዋም ተናንቀው በቃ ሁሉ ነገር በቃ ሰላም ሆነ ተረፈላቸው ከዛ በኋላ ግን ይሄ እግሩን ሸምቅቆት ያለው መንፈስ እግሩን ይዞት ያለው ነገር ሊድን አልቻለም እና እንዴት ነው ይሄ ነገር ግራ ገብቷቸው ወጥቻለሁ ብሏል ጮኋል አሁን እግሩን ግን አልተሻለውም ከሳምንት ሳምንት ከሳምንት ሳምንት ቢያንስ እኔ እናሱ ልንገናኝ ሁለት ሳምንት ሲቀርን ወደ ሳምንት ሲቀረል ማታ ሲጸልዩ ካህኑ ይደውላሉ ልጄ ጸልይ ባክን ጸልይ ምን አባቴ ይላቸዋል ጸል ልጄ በህድሜ ይቻለሁ ስለ ሳስብ ስላደርኩኝ በጸሎት እያገዝኩ ነበር ጸል አሉት እሺ እሺ አባቴ ይላቸዋል። ከዛ ተነስቶ ይሰግዳል ይጸልያል እንደ ማንኛውም ቀን በቃ ደግሞ የሚገርማቸው ሰኔ ጎለጎታ በጣም የሚያዱ ካወቀበት ሰዓት ጀምሮ ሰኔ ጎለጎታ ይጸልያል ና ሰለጎን ጎታ ባለበት ቅጽበት ውስጥ ልጁ ልጁ ከእንቅልፍ ልቡ ነው ተነስቶ የምትው አባቱን በጥፍ ይመተዋል የእሱ የገዛ ልጁ ማለት ነው ምን ነው የሚለውና ከዛ ረፍ በቃ እያጣደፈ በዚህ እንዴት አድርጎ የያዘው በቃ ልጁ በጣም አስቸገረ ጉልበቱ በጣም አይለኛ የሆነ ከዛ ገባውና ስነስርዓት አድርግ በስላሴ ስም በኢየሱስ ክርስቶስ ስም ብሎ ሲለው ጸጥ ቆመ ግን የሚገርማቸው ከእንቅልፉ አልነቀም ክንቅልፉ ልጁ አይኑ እንደጨፈነ ነው ከእንቅልፉ አልነቀም እና ተመልሶ ተኛ ሄዱ ተመልሶ እንደገና መጣ ተሰማለህ ብሎ ድምፁ ተቀየረ ልጁ ድምፁ ተቀይሮ የሆነ አንዳንድ ጊዜ ፊልም ላይ ስትመለከቱ አንዳንድ የመናፈስት ድምፅ ለማስመሰል እንደሚያደርጉት እንደዛ ነው ያለየ ሰው ሮሲ ድምፁ ተቀይሮ ወደ ልጅህ ሄደናል ከአንተ ወጠናል አሉኛለ ሲነጋ እግሬ ተሽሎኛል አለ እንዴናትና ሚሽከረከር መንፈስ አለ ማለት ነው ይልና ወዲያውኑ እኚህ ካህን ይመጣሉ ሳይወጡ ሶስት ቀን ያክል እዛው ቤት ለሶስት ቀን ያክል እየጸለዩ እየሰገዱ አብረዋቸው እኚህ ካህን በጣም ነው ደስ ያለኝ እንደዚህ አይነት ካህን መገኘቱ ምስኪን ናቸው ጉልበት የላቸው ማለት በቃ ትንሽ እድሜያቸው ሄዷል ግን ብርታታቸው የቤተሰቡ ብርታት ገርሟቸው ሰላሳ ዓመት ሙሉ ልጄን ሲያሰቃየው የነበረው መንፈስ ከዚህ ቤት ለማስወጣት እኔ ሶስት ቀን ባድር ሳምንት ባድር ምን ችግር አለው ነው የሚሉት መስቀላቸውን ስሳለም ራሱ እንደ እጃቸው ጠረን ራሱ ደስ ሲል ብታዩ እና ከዛ እኛ አባት አብረቸው ሲሰግዱ ቆይተው መንፈሱ ተያዘ ልጁ ላይ ተያዘ እዛው ጸሉት ክፍል እየጸለዩ መንፈሱ ተያዘ በቃ መጨረሻ ላይ እኔ ኃጢአተኛ ነኝ በክህነቴ እግዚአብሔር በሰጠኝ በክህነት ያሰር ያሉ አሉት ከዛ ታሰር ያለሁ አለ መንፈሱ ጸበል ቦታ ሄዶ ተሸኘ ከልጁ ላይ ማለት ነው አሁን ቤተሰቡ ሰላም ነው የሚገርማችሁ የቀረው የሚስትየዋ ነው ሚስትየዋ ላይ ያለው መንፈስ ነው ሚስትየዋ ላይ ያለ መንፈስ እስካሁን ድረስ አልተነደም አልተጋለጠ ምንም አላለም ግን እንዳለ ይታወቃታል ምክንያቱም በህልሞ ያሳያታል እየመጣ እየዛ ተቢነ የሚሄደው ቅል የተሸከመ ሰውዬ ባላ ነገር የያዘ ሰውዬ የሆነ በእጁም የሆነ እንትን ነገር ጨሌ ነገር ይዟል ጠምጥሟል የምትለው ከዛ በተረፈ ደግሞ ይሄንን ሰውዬ በአካል ገበያ ማካከል አየውታለች መርካቶ ቃል ተቀዛ ሄዳ ገበያ ማካከል ራሱን ሰው ይሁን እንደዚህ ከርቀት አይቶኝ አለፋለች በስማም ብዬ እንድርድሬ ጣና ገበያ አካባቢ ያለ ታክሲ ያለ ይመገናኝ ኪሎ ታክሲ ሚያዣ ወደ መገናኛ ይመጣ በዛ ታክሲ ውስጥ ገብቼ እንዴ እቃውን ሳልገዛ ምን ሳልገዛለች ተንድርድሪ ተሳፍረኝ ይመጣታለች ፈርታ ደንግጣ ራሱን በህልም መጣቀውን ሰው ያየችው ከዛን ጊዜ ጀምሮ ተመለስ አልሄደችም። የቤት መስገድ መጸለይ መቀጥቀጥ ጀምራለች እንግዲህ የእሷ ይሄ ነው እዚህ ላይ ያለው አሁን ይሄ ቤተሰብ እንዴት እዚህ ደረጃ ሊደርስ ይቻለ የሚለው ነገር እስቲ እንመልከት እኔ አሁን ይህንን ገጠመኝ ወደ እናንተ ያመጣውት ሲጋራ በተመለከተ ወይም ጭሳጭስ በተመለከተ እንድታስተውሉ ስለምፈልግ ነው የተለየ ገጠመኝ ነው ከብዙዎቻችን ህይወት ውስጥ በጎረቤትም ሆነ በቤተሰብ ውስጥ የምንሳተፈው ነው ብዙዎቻችን ተሳትፈነዋል ማለት ይቻላል በዚህ ጉዳይ ላይ ከባድ ነው አንዳንዱ ሲጋራ አንዳንዱ እጣን ሰንደል በመለኮስ ጭሳጭስን ወይም ወሰንገላ የሚባለው መንፈስ አዛምዶታል ከቤቱ ጋር አክብሮታል አንዳንድ ሰው ዝም ብሎ ጠዋት ተነሱ ቁሻሻ ሰብሶ የሚያቃጠል ሰው አለ በቃ ልማድ ሱስ ሆኖበት ማለት ነው ቤቱም ገብቶ ሰንደል አይጠፋም መጥፎ ጠረን ለማስወገድ ነው ይላል ኤር ፍሬሽነር ደግሞ ዘመናዊ ደግሞ ጭሳጭስ ነው እና እንደዚህ እንደዚህ ነገሮች በማድረግ መንፈሱ ሽቶዎችን በማድረግ ለምሳሌ ሽቶ ከፍቶ የሚጠጡ ሰዎች አሉ ሽቶን ክፍት አድርገውት ሰብረውት አፉን ስብት በተለይ ይሄ ማን ሙጨ እንደዚህ የሚያደርገው ወይም ጨንገር አዳኝ ወርቆ የሚባል መንፈስ በትግራይ ክልል የሚገኝ መንፈስ ወደ አማራ ክልል ደግሞ ጨንገር የሚባል መንፈስ ሽቶ ከፍቶ የሚጠጣ መንፈስ ነው ሽቶውን ይጠጡታል ግጥም አጎ እና ከጠረንና ከሽቶ ጋር በተገናኘ ወይም ከጭሳጭስ ጋር በተገናኘ መናፈስቶች ሰዎችን በጣም ነው የሚጎዱት ሴተኛ ዳሪዎች ብዙ ጊዜ ሽቶ ተቀብተው ቡና ቤት የሚገኙት ከዛ ጋር በተገናኘ ነው ጠረኑ ይሸታል ከዛ በኋላ በዛ ተስቦ ገብቶ ዝሙት ይፈጽማል ዶዶራንት ከዚህ ጋር ይሄ ሁሉ በሙሉ ላለ የወሰንገላ መንፈስ ስራ ነው ከጭሳጭሱ ጋር በተገናኘ እና በተለይ ዶዶራንት የምትቀቡ ሰዎች አንደኛ አርማውን ተመልከቱት አርማውን ኮስሞቲክስ የሚለውን የለቀኩትን ቪዲዮ ማየት ትችላላችሁ ስለ በኮስሞቲክስ ላይ እንዴት ስራ እንደሚሰሩ ስለ ዶዶራንት በደንብ አርግ ይገልጫሉ ግን አርማውን ተመልከቱት የኢሉምናቲ ነው መጀመሪያ ስውር በሆነ መንገድ ይሰሩታል ሁለተኛ ነገር ደግሞ ዶዶራንት ቅርብ ጊዜ የመጣ ነገር ነው አንዳንዱ ሎሚ አድርጎ አጃክስ የሚቀባ ሰው አለ የማያርጉት ነገር የለም መታጠብ በቃ ይሄ ነገር እኮ የመጣው የብብትን ጸጉር ከመላጫት ጋር በተገናኘ ነው የብብት ጸጉር መላጨት የለበትም የሚል ሀሳብ አለኝ እኔ በራሴ በተፈጥሮ ይሄንን ነገር ያመጡት ማን ናቸው የሚገርማችሁ ራቆታቸው መሄድ የሚፈልጉ ሰዎች ናቸው ግልጥ የሆኑ ልብሶችን የሚለብሱ እንደገና ደግሞ እጅጌ የሌለው አንዳንድ ካናቴራዎች አሉ እነሱ እነሱን ለብሰው አሪፍ አሪፍ ፋሽን ለብሰው እርቃናቸው መሄድ የሚፈልጉ ሰዎች ጸጉር መታየት የለበትም ብሎ ስለሚያስቡ በፋሽን የመጣ ነው በእርግጥ ጸጉሩ መኖር አለበትም የለበትም እኔ በራሴ ዝንብዬ በሀሳቤ ነው እንደዚህ የምለው እንጂ እንደ ሃይማኖት አይደለም ምን ግን ይሄንን ሀሳብ ያመጡት ማናቸው ናቸው እነሱ ናቸው ዶዶራንቱ ያስፈልገውም የሰውነታችን የጸጉር በብብታችን በተለያዩ ሰውነታችን አካል ውስጥ ያሉት ጸጉሮቻችን የሰውነታችን ሙቀት መቆጣጠሪያዎች ነበሩ እነዚህ ጸጉሮች እና ላጭተናቸው በምንጠቀምበት ሰዓት ዶዶራንቱን ስንጠቀመው ሄዶ ቀጥታ የሚያርፈው ስጋችን ሰውነታችን ላይ ነው ራሱን የቻለ ሙቀት አለ እዛ ውስጥ ደግሞ ጠረን ይቀየራል እኛ ብብታችን እንዳይሸት ነው ወይም ጠረኑ ሌላ እንዲሆን አፍንጫ ላይ ሌላ ጠረን እንዲመጣ ነው የምናስበው ግን ምን ጉዳት ያመጣል የሚለው ነገር ማንም ሰው አላስተዋለው የሚያመጣው ጉዳት አለ አንድ ጊዜ ከጀምራችሁት በነገራችን ላይ አያስቆምም በቃ እሱን የለመደ ሰው ካቆመ ግምግም ነው የሚለው መጥፎ ነው የሚሸተው መጥፎን ሽታ ነው የሚሸተው ስለዚህ እንድትለምዱት የተፈለገበትን ምክንያት ስላለ ነው መጀመሪያ ይሄ ነገር እንዲለመድ ተፈልጓል ወደዚህ ውስጥ ማብራራት አልፈልግም ሌላ ስብከቶች ውስጥ አሉ ስለዚህ ወሰንገላ የሚባለው መንፈስ ከሲጋራ ጋር በተገናኘ በጣም ብዙ ኮሌጆች የኮሌጅ ተማሪዎች ላይ ይታያል በተለይ የግል ኮሌጆች የመንግስትም ሃይስኩሎች ላይ በዩኒቨርሲቲ ደረጃ በናይት ክለብ በየፓርቲ ቤቱ ይሄ ሲጋራ በጣም የሚዘወተረው እና ዘመናዊ በሆነ መንገድ ሲጋራዎቹ ይጨሳሉ አሁን ደግሞ በሲጋራ ጭስ ደግሞ ሰርከስ ተጀምሯል ጭሱን እያንከባለሉ የሚገራርሙ ጭሶች አሉ እነዛን ነዛን እያደረጉ ሲጋራነቱ እንዲረሳና ትርኢት እንዲሆን በዚህ ተጫወቱ ተዝናኑበት አይነት ነገር ነው በቃ እንዲረሳ ጉዳቱ እንዲረሳ ኃጢአትነቱ እንዲረሳ ሲቆይ ሲቆይ ምን እየሆነ ይመጣል ማለት ነው የሲጋራው ጉዳት ሳይሆን የሚታየው በሲጋራ ውስጥ ያለውን ተዝናኖት ለማሳየት ነው የሚሞክሩት እነሱ እየቆየ እየቆየ ሲመጣ ግን ኃጢአት ምን እየሆነ ይመጣል ኖርማል ልማድ የሰው ልማድ እየሆነ ይመጣል ቡና ለምሳሌ ድሮ በአዳም ልኮ ነበረ አሁን ምን እየሆነ መጣ ባህል ሆኖ መጣ ባህል በስነ ሰቱ ባህል ነው በቃ ፈንዲሻም ሲበተን ለሙጭ የዘሪጋ ነው አይደለም የሚባለው ግን ፈንዲሻ የሚወዱ ሙጭ የዘሪጋ ነው እጣንም ሲጨስ ለወሰንገላ ወይም ሰንደል ሲጨስ ለወሰንገላ ነው አይባልም ግን ለወሰንገላ ነው የሚጨሰው ቡናው ተፈልቶ ጠቋር እዛ ቦታ ላይ መቶ ሲሰፍር እያንዳንዱ ለቡናው የሚደረገው ሴሪሞኒ አቦል በረካ ጀባ ተብሎ የሚደረገው ነገር እያንዳንዱ ነገር ፕሮሰሱ አካሄዱ ሁሉ ነገሩ መጀመሪያ ሲጀምር ለባዕዳም ልኮን የተጀመረው በቡና ዙሪያ ላይ ራሱን የቻለት አስተምህሮ እለቃለሁ ቡና ይጠጣል ወይስ አይጠጣም የሚለውን ብዙዎቻችሁ መምህር ተስፋዬ ቡና አይጠጣም ይላል ብላችሁ ነው የምታስቡት በዚህ አሰራር ውስጥ ምን አይነት በአዳም ልኮ እንዳለ እንማማርበታለን በዚህ አሰራር ውስጥ ምን አይነት በአዳም ልኮ አለ ሌላ ጊዜ እንመለስበታለን ግን ሲጋራ የምታጨሱ ወንድሞቼ ሲጋራ የምታጨሱ እህቶቼ በትልልቅ እድሜ ላይ ያላችሁ ወጣቶችም ስለ እግዚአብሔር ወሰንጋላ ነው አታክብሩት በእናንተ ውስጥ ያለው የእናት አባቶቻችሁ የወሰንግላ መንፈስ ነው ማየ አታመልክም ብላችሁ ልታስቡ ትችላላችሁ ወይም አባዬ አላመለከም ልትሉ ይችላላችሁ በማየ ውስጥ ያለው የወሰንገላ መንፈስ ከዛሬ የመጣው ግን እናንተ ውስጥ አለ በስነ በደንብ አለ እሺ በደንብ አስተውሉ ይሄንን ብዙ ሰዎች እንዲያዳምጡት አድርጉ የወሰንገላ መንፈስ እግዚአብሔር ይገስጸው በአብ በወልድ በመንፈስ ቅዱስም የወሰንገላ መንፈስ የተመታ ሁን በአይን ላይ በግንባር ላይ በጆሮ ላይ በልብ ውስጥ በስጋ ላይ በአፍንጫ በአፍ በእጅ በኩል አርፈህ ሲጋራን የምታስጨስ በሙቀትም በዝናብም በብርድም በምንም አይነት ሰዓት ሲጋራ አውጥተው በየአስር ደቂቃውና በየአንድ ሰዓቱ እንዲያጨሱ የምታደርግ የወሰግነላ መንፈስ እግዚአብሔር ይገስጽህ ተቃውሙት እንደዚህ ያላችሁ እግዚአብሔር የምታህበሩት እግዚአብሔር ይገስጽህ ቅዱስ የልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድኃን ያለም አማኑኤል ቅዱስ ኤልማስ ያህዌ ይርኤ እግዚአብሔር ስላሴ እየተባለ የሚመሰገን አምላካችን የወሰንገላ መንፈስ ይምታልን ጠቋር አዳልሞት የወሰንገላ ውፋ ብኮ ፈደመናው ፈጨፌ ታዬ ከራማ ራሄሎ ሙቄ ዘሪጋ ጨንገር አዳኝ ወርቁ መተት አይነጥላ ቃልቻ ዛር መስተፋቅር ሁሉም ለዚህ አይነት አሰራር ይተባበራሉና እግዚአብሔር ይገስጻቸው ሁሉንም። ኢየሱስ ክርስቶስ ይገስጻቸው እናታችን ቅድስት ድንግል ማርያም እጁን እግሩን አስራ ከእግራችን በታች ተጣለልን ቅዱስ ሚካኤል በሰይፉ ቅዱስ ገብርኤል በጦሩ ቅዱስ ሩፋኤል በእሳቱ ቅዱስ ኦራኤል በመብረቁ ያጥፉልን ከላያችን ላይ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን በሚቀጥለው ገጠመኝ እስከምንገናኝ ድረስ ይቆየን ወስባት ለእግዚአብሔር ወደ ወላሊቱ ድንግል ወለመስቀሉ መስቀሉ ክቡር ለዘላለሙ አሜን